ሰላም እንዴት ናችሁ? ሁሉ ሰላም ነው? እንደሚታወቀው 2013 ይዘናል። የ2013 የመጀመሪያ ቪዲዮ ነው እንግዲህ ይሄኛውን የምታዩት ማለት ነው። ስለዚህ በዚህ በ2013 የተለያዩ ነገሮችን ለእናንተ አቀርባለሁ ብዬ አስባለሁ። ከነዛም ውስጥ አንዱ የጀመርኳቸው ቱቶሪያሎች አሉ። እነሱን ቱቶሪያሎች ጥሩ ደረጃ ላይ ያደርሳለሁ ብዬ አስባለሁ። በሌላ በኩል ደግሞ አዳዲስ የምንጀምራቸው ነገሮች ይኖራሉ። ስለ አፕ ዲቨሎፕመንት ዲቨሎፕ ስታደርጉ እንዴት ሞኒተራይዝ እንደምናደርግ እነሱንም በስፋት እና በጥልቀት እናያለን ብዬ አስባለሁ። በተረፈ አዳዲስ ግኝቶች ሊሆኑ ይችላሉ፣ አምፓኪንግ ሊሆን ይችላል። ከዚህ በፊትም ኦልሬዲ የሰሯቸው አምፓኪንጎችም አሉ፣ እነሱን እናቀርብላችኋለን። ስለዚህ አብራችሁን ሆኑ። ሰብስክራይብ ላይክ በማድረግ ይህንን ቻናል ግሮዝ እና ብዙ ሰዎች ጋር እንዲደርስ አድርጉት። በተረፈ አመሰግናለሁ። በሌሎች ቪዲዮዎች እንገናኛለን። ቻው።